ይሄ መጽሐፍ ለኔ ደግሞ እኔ የምናገርበት ሐሳብ እንደሙያዬ የሊደርሺፕ ዴቨሎፕመንት የአመራር ስነ አመራር ባለሙያ ነኝና ከአመራር መርሆች አንጻር ሁለት ወይም ሶስት በጣም ጎልተው ከሚታዩ ፕሪንስፕሎች አንጻር ላየው ነው የምሞክረው። ከዛ በተጨማሪ ግን የኢትዮጵያ ስኩል ኦፍ ኢንሼቲቭን ፍሬያለም ልትጀምር ስትል ምናልባት መጀመሪያ መጣ ሀሳቡን ካጋራቻቸው ጥቂት ሰዎች አንዱ ነኝ እና የዛም ደግሞ የመጀመሪያው ቦርድ አባል ውስጥ ነበር። ፐርሰናል ኤክስፒሪየንሶቻችን አብረን ብዙ ተጉዘናል። ፍሬያለም ሀሳቡን ካመጣች በኋላ እኔ ደግሞ ማንዝ የነበረው ተቋሙ የማህበረሰብ ተሳትፎ ነው። በተለይ ትምህርት ቤቶች ዙሪያ በምንሰራበት ጊዜ ኮሚኒቲው አንድ ላይ አብሯት የሚቆምበትን መንገድ ማቀናበር የብዙ ሰዎች አስተዋጽኦ አለው እና ከማህበረሰብ ጋር መናበቡ እንዲፈጠር አብረን እንደግም ነበር እንጓዝ ነበር እና የሊደሯን ጀርኒ የሊደሯን ጉዞ በቅርብ የማየት እድል ነበረኝ። ሰቆጣ አብረን ሄደናል። ባህር ዳር አለታወንዶ ሰንበት አብረን ነበር ብዙ እና እኔ የተማርኩበት ትምህርት ቤት ኤሌመንተሪ የተማርኩበት ትምህርት ቤት ስብዕና በሙሉ የተቀረጸበት ትምህርት ቤት ነው። በጣም ነው የምወደው። የምንማረው ያሳ ነው የምንኖረው ግን ቦሌ ነው። አባታችን ግን ለረጅም ዓመት እስር ቤት በነበረበት ጊዜ እኔ ራሴን የአምስተኛ ክፍል ተማሪ ሆኜ እናቴን ለማገዝ ከምወደው ትምህርት ቤት ራሴን አስወጣለሁ። መሀል ቦሌ ነው የምንኖረው። ቤታችን የባንክ ዕዳ አለበት። ዕዳው ደግሞ ዕዳ ይወልዳል። እናታችን ብቻዋን ትሰራለች፣ አምስት ልጆች ታሳድጋለች። በጣም ብዙ ቀናት ከትምህርት ቤት ከወጣሁ በኋላ የግማሽ ፈረቃ ትምህርት ቤት ገብቼ እማራለሁ። ወደ ቤት ስመለስ ምግብ ይኑር አይኑር የማናውቅባቸው እኔና ወንድሞቼ ብዙ ቀናት ነበሩ። በጣም ብዙ ቀናት እና አንዳንድ ጊዜ ምሳ የደረሰው ሰው ምሳውን ለታናሽ እህታችን አሁን አሜሪካን ያለችው ለእሷ መተው ወይም ለሚቀጥለው ታናሹ መተው የተለመደ ነገር ነበር እኛ ቤት ውስጥ። ግን ይህንን ማንም ሰው አያስብም፣ ምክንያቱም የምንኖረው የት ሰፈር ነው። እና እናታችን የጓሮ አትክልት እየተከለች ያንን እየተመገበን ያንን የችግር ጊዜ ለማለት ችለናል። ስለሆነ ፍሬያለም አንድ ከሰዓት እኛ ቤት መታ እኔ ባለቤቴ ልጆች የሆነን እያወራን እንዲህ እያስብ ያለው ስትል እኔ እምባዬ ልትም አለ። አብረንሽ እንቆማለን እስከ መጨረሻ። እንደውም በዛ ጊዜ እኛ አስራታችንን የምናወጣበት ቤተክርስቲያን እየፈለግን ስለነበረ እዚህ መጽሐፍ ላይ ታገኙታላችሁ። እንደውም አስራታችንን ኢትዮጵያ ስኩል ኦፍ ኢኒሼቲቭ ላይ እናወጣለን አልኳት። እስካሁን ድረስ አብረን ይሄ ኢኒሼቲቭ ነው። ይህንን ታሪኬን እና እኔ የመታረቂያ መንገድ እንኳን የሰጠኝ ይሄ ፕሮግራም። ከዛ በዚህ የተነሳ ትምህርት ቤቶቹ ላይ ብዙ እንደክም ነበር። የሚገርሙን የመሪዋ ጉዞ ትልቅ የሚገርመው በጣም በኪዩሪየሲቲ የተሞላ ነው፣ በጥያቄ የተሞላ ነው። አንድም ቦታ ትምህርት ቤቱንም እንዴት እንደጀመረችው ታሪኩን የተወሰነ ታዩታላችሁ። የራሴን ልጅ እንዴት አድርጌ ጥሩ ትምህርት ልሰጠው እችላለሁ? ጥያቄ የተነሳው አሁን ኢትስ ዘ ቤስት ስኩል ባህር ዳር ውስጥ ልጄ